ሰላም ጤና ይስጥልኝ ክብራትና ክብራን ተመልካቾቻችን፣ የዕለተ እሁድ የምሽት የኩታዩ ዜና ክፍለ ጊዜያችን አሁን ጀምረናል። በቅድሚያም ዋና ዋና ዜናዎች፣ ለወታደሮች የነጻ ትምህርት ዕድል የመስጠቱ ጉዳይ አሁንም አነጋጋሪ ነው። በጥምሩ መንግስትና በተቃዋሚ ፓርቲዎች መካከል አሁንም አለመግባባቱን እንደቀጠለ ነው። ይህ በዚህ እንዳለ የጥምሩ መንግስት መፍረስ ለማረጋጋት በዛሬው ዕለት ጥረት ሲደረግ ውሏል። የዝንጀሮ ኩፍኝ በሚል ስም የሚጠራው በሽታ በእስራኤል መገኘቱ ተገለጸ። እስቲ በዚህ ዙሪያ ለመነጋገር ፖለቲካ ዜናዎች ቃል አቀባያችን ጋቢ መስመር ላይ ይገኛል። ጤና ይስጥልኝ ጋቢ፣ በዙም ጤና ይስጥልኝ አይቸው። ደነ ሰላም ነው? ሰላም ነው። ይህ የዝንጀሮ ኩፍኝ በሽታ ማለት ምን ማለት ነው? እንግዲህ አይቸው፣ እስካሁን ድረስ የሚመጡ የተለያዩ ወረርሽኝ በሽታዎች የሚመጡት እንዲሁ ከእንስሳት ወደ ሰው የሚሸጋገሩ በሽታዎች ናቸው። ምን ማለት ነው? ጉዳይ ምንድን ነው የሚያመላክተን? አዎ እንግዲህ አንደኛ ከዚህም በፊት የነበረው ለምሳሌ የኮሮና ወረርሽኝ በሽታ የመጣው ከተለያዩ የእንስሳዎች እንደነበረ ተነግሮ ነበረ። ያው ጥናቱ እስካሁን ድረስ አላለቀም። ይህ ደግሞ አሁን እንደሚያሳየው ከሆነ ከዚህ በፊትም ተከስቶ ነበር። አሁን እንደገና ዙሮ እንዳንሰራራ የሚያሳይ ሁኔታ ነው ያለ። ይሄ የሚያመጣው ክስተት ወይም ደግሞ በሽታው በሰው ላይ በሚገኝበት ጊዜ ምን አይነት ክስተት ያመጣል በሚለው ላይ በዛሬው ዕለት ለምሳሌ ያኤር ፋራን የምትባል ዶክተር ያኤር ፋራን አጠቃላይ የወረርሽኝ በሽታን በተመለከተ በኃላፊነት በእስራኤል ሀገር የምትመራው ማለት ነው። እሷ እንዳለችው ከሆነ ይህ በሽታ አሁን በአውሮፓ ወደ እስራኤልም ደግሞ ሁለት ሰዎች ይህ በሽታ እንደተገኘባቸው የሚያሳይ ሁኔታ ነው ያለ። መደናገጥ አያስፈልግም፣ ግን በሽታው ደግሞ ከሰው ወደ ሰው የሚሸጋገር እንደሆነ ይህንን ያመለክታሉ። ማለትም አንድ ሰው የመሸጋገረው መንስኤስ ምንድን ነው? እንዴት ነው ሊሸጋገር የሚችለው? አዎ አንደኛ ሰዎች በሚገናኙበትና ቅርብ በሚገናኙበት ጊዜ ሊተላለፍ ይችላል። በፈሳሽ ነገር ሊተላለፍ ይችላል። ሰው በሚያነጥስበት ጊዜ በሚበተኑት ወይም ደግሞ በሰው ላይ በሚደርሱት እነዚህ ከኛ የሚወጡ ፈሳሾች ማለት ነው፣ በእነሱ አማካኝነት ሊተላለፍ ይችላል። ግን ጊዜ ያስፈልገዋል። ወዲያውኑ ከሰው ላይ ድሮ እንደነበረው ለምሳሌ ማለትም ስለ ኮሮና ስናወራ ያ ወዲያውኑ ከሰው ወደ ሰው የመዛመት ባህሪ እንዳለው የሚያሳይ ሁኔታ ነው ያለ። ይህ ግን በሁለተኛ ደረጃ የሚተላለፈው በግብረ ስጋ ግንኙነት እንደሚተላለፍ ይህ እየተነገረ ያለበት ሁኔታ ነው ያለ። ሌላው ደግሞ ተገናኝተው ብዙ ጊዜ ማለትም ሰዎቹ ከሶስት ሰዓት በላይ ከዚያም በላይ የሆኑ ግንኙነቶች በሚፈጠርበት ጊዜ ሊተላለፍ ይችላል የሚል ሁኔታ ነው ያለ። በሽታው የሚያመጣቸው ክስተቶችም አሉ። የራስ ምታት፣ ራስ ማዞር እና ደግሞ የሰውነት መዛል እንዲሁም ደግሞ ማሳከክ፣ ሰውነትን ቆዳ ማሳከክ እና ሌሎችም የሚከሰቱበት ሁኔታ ነው ያለ። ስለዚህ በሽታው እስካሁን ድረስ አደገኛ አይደለም ነው የሚባለው። እስካሁን በዚህ በሽታ ህይወታቸው ያለፈ ሰዎች በአጠቃላይ በእስራኤልም በኩል በሌላም ቦታ እየተነገረ አይደለም። ግን አሁንም እንደምናየው ከሆነ በሽታው ከሰው ወደ ሰው የመተላለፍ አቅሙ ከፍተኛ ነው። እዚህ በዚህ ዛሬ በጣም በከፍተኛ ሲነጋገሩበት የነበረው እንዲሁም በአንድ ጾታ ግንኙነት በሚያደርጉ በእነሱ በኩል ከፍተኛ የመሰራጨት አቅም አለው የሚል ሁኔታ ነው እንግዲህ እየተነገረ ያለው። ስለዚህ አሁን እንደምናየው ከሆነ ሰዎች በሚያደርጉት ረዘም ያለ ግንኙነት ከኮሮና ጋር ምንም የሚያገናኝ የለውም ማለት ነው። ኮሮና ውጪ ነው ማለት ነው። ይሄ ከኮሮና የኮሮና ልዩ ቫይረስ ወይም ደግሞ ዝርያ አይደለም። ይሄ የኮሮና ዝርያ አይደለም። ሌላ ከዝንጀሮ የመጣ በሽታ ነው። እንደምናውቀው እንደ ጉንፋን እንደ ሌሎች ለምሳሌ ጉንፋንም እኮ የሚመጣው በአንዳንድ ወፎች እነሱ ነው ከነሱ ወደ ሰው ነው የሚተላለፈው። እና ስለዚህ አሁንም የሚመጡት ወረርሽኝ በሽታዎች ጉንፋንም ወረርሽኝ በሽታ ነው። አሁን በቃ ከኛ ጋር ስለተዋህደ እና ከኛ ጋር አብሮ ስለሚኖር ነው እንጂ ኮሮናም ይህም አሁን የመጣውም ሌሎችም ከዚህ በፊት የመጡት በሽታዎች አይቸው ሁሉም አንዳንድ ጥናቶች እንደሚያሳዩትም ኤች አይ ቪ ወይ ደግሞ ኤድስ የሚባለው በሽታም ደግሞ መጣ የሚባለው ከዝንጀሮ እንደመጣ የሚያሳይ
ሁኔታ ጥናት አለ። እንደው ይሄ ነገር ምንድነው ሊያስተምረው የመጣ? እንደው አብዛኛውን እነዚህ ተላላፊ በሽታዎች ከእንስሳት መጡ ይባላልና ምንድነው ከእንስሳ ጋር ያለን ግንኙነት በቅጡ መሆን አለበት ማለት ነው? መቋረጥ አለበት ማለት ነው? ምን ሊያስተምረን ይችላል ግን ይሄ ነገር? እንግዲህ ግንኙነቱ በምን አይነት የሚለው ሁኔታ ያሚወስነዋል አለ አይደለ? እኛ በአጠቃላይ ጨዋትም ይሁን እንስሶችም ቢሆን ሌላም በሙሉ ሰው በምድር እስካለ ድረስ የማይገናኝበት ምንም አይነት መንገድ የለም። ይገናኛል ግን ጥንቃቄ ማድረግ ያስፈልጋል። አው ካለቤት የሚባል የውሻ በሽታም ነበረ፣ እንደገና የላም በሽታም ነበረ። ስለዚህ አሁን በየጊዜው የሚመጡ ነገሮች አሉ። ያ በሚመጣበት ጊዜ ያ ሲከሰት እንዴት እንቋቋመዋለን ማለት ነው። ያ የጤና ባለሙያዎች በሚሰጡት መመሪያ መሰረት ከሄድንና ያን ለመቋቋም ያን ለመግታት ጥረት ካደረግን አሁንም ያንን ወዲያውኑ ለመግታት እንችላለን። ግን አሉባልታ ወይም ደግሞ ሌሎች ሐሰተኛ ዜናዎች ይሄ አይደለም ይሄ ነው ውስጥ ዝም ብለው ነው መንግስት አሁንም እኛን ለመጉዳት ነው እያለ ካለ እየተዛመተ አሁንም እየተራባ ሊሄድ ይችላል። ግን አሁን በሁኔታ ይሄ ጉዳይ ተከስቷል። በተለያዩ ሀገራት በትክክል ቢሆን ይሄ ነገር አሁን ቀደም ሲልም ከአሁን በፊትም ተከስቶ የነበረውን አዲስ በሽታ አይደለም። አሁን እንደገና በድጋሚ የመጣ ነው። ከአሁን በፊት ደግሞ ለምሳሌ አባቦት ሩዋህ የተባለ የሚጠራው ወይም የኩፍኝ በሽታም እንዲሁ በድጋሚ እየታየበት ያለበት ሁኔታ አለና ምንድን ነው ይሄ ሊያስተምረን የሚችለው? ነገሮች እንግዲህ በፊት ቆይተው ጠፉ የተባሉ በሽታዎች እንደገና ተመልሰው እየመጡ ነው። መነሻው ምንድን ነው? መንስኤው ምንድን ነው? እንግዲህ በዚህ ላይ በተለየ ባለሙያዎች የጤና ባለሙያዎች ሳይንቲስቶች በከፍተኛ ደረጃ ይህንን እየመረመሩ እና ውጤት ላይም ለመድረስ ከፍተኛ ጥረት እያደረጉ ያለበት ሁኔታ ነው ያለ። በሃይማኖት በኩል ብትጠይቅ ደግሞ እኛ መጥፎ ስራ ስለበዛ እና እየሰራን ስለሆነ እንዲህ አይነት ጉዳት ወይም ደግሞ በሽታ ሊመጣብን ቻለ የሚሉ ሰዎችም አሉ። ግን አጠቃላይ በምንመለከትበት ጊዜ ግን አሁንም በየጊዜው አንደዚህ የደሮ ጉንፋን መጥቶ ነበረ፣ ከዚህ ደግሞ የአሳማ ጉንፋን መጥቶ ነበረ በየጊዜው። አሁን ደግሞ የዝንጀሮ ነገ ደግሞ የሚያመጣውን እኛ አናውቅም። በአጠቃላይ በምናይበት ጊዜ ግን ከማንኛውም እንስሳ ያለ ነገር ወደ ሰው መተላለፍ እንደሚችልና በዚህ ላይ ተጎጂ ወይም ደግሞ ማለትም እንደሚደርስበት የሚያሳይ ሁኔታ ያለ። ስለዚህ ባለሙያዎች በዚህ ላይ ከፍተኛ ያደርጋሉ። ቀጥታ ከዝንጀሮ ነው የመጣው ወይስ ምን እንዴት ተገኘው ራሱ ይህ በከፍተኛ ደረጃ የሚጠና ጉዳይ ነው። ግን ተመልሶ የሚመጣበት ምክንያትም ቢጣራም ጥሩ መስሎ ይታየኛል። ነው በዚህ ይህ በሽታ ክትባት አለው? በእርግጥ ክትባት እንዳለውን በእርግጥ በሀገረ እስራኤል ውስጥ እስካሁን ድረስ አንድ ክትባት አለ ይባላል። ግን ያን ያህል እንትንም አይደለም በሽታውን ለመከላከል የሚረዳው ሁኔታም ያናል ነው። እና ወደፊትም ከውጭ የሚመጣል መገዛት አለበት የሚል አባባልም አለ። እንግዲህ እንደ የስርጭቱ መጠን ይወስነዋል፣ ከውጭ ወይም ደግሞ ሌላ እርምጃ ለመውሰድ። ከዚህ በእስራኤል ሀገር ያለው ምናልባት የመሰራጨት አቅሙ ምን ላይ ነው፣ እስከዚህ ድረስ ነው የሚለው ከተጠናና ከታወቀ፣ ይህን ለመቆጣጠር ደግሞ የሚወሰዱ እርምጃዎች በከኒና መልክ ነው ወይስ በክትባት ነው ወይስ በሌላ መልኩ ይህን መቆጣጠር እንችላለን የሚለው ሁኔታ በደንብ ጥናት ተደርጎበትና መሆን አለበት ከተባለ በባለሙያዎች በኩል ማለት ነው፣ ዶክተሮች እኛ መቼም እንግዲህ ያለውን ሁኔታ ነው የምንዘግበው። እንደሚል ከሆነ ያው እነሱ እርምጃ የሚወሰደውን ለህብረተሰቡ ያውቁ ይችላሉ ማለት ነው። አሁን ባለው ደረጃ እንደሚታየው ግን ወዲያውኑ በተከሰተ በኋላ እነዚህ ቅድም የጠቀስኳቸው ምልክታቸው ምታትም ሌሎችም የሚታዩባቸው የሰውነት መዛል እነዚያ ከሁለት ሳምንት ይጠፋሉ። ብዙም አደጋ የሚጥል አይደለም። እስካሁን ድረስ በዚህ በሽታ የሞተ የለም ወይም ደግሞ በጣም በከባድ የታመመ የለም የሚታን ያለ። ወደፊት በሚገባ የምናጠናውና የምትረው ጉዳይ ሊሆን ይችላል ማለት ነው። እሺ ጋቢ ለሰጠ መብራም ብሎ እንግዲህ አብረህን ነው የምትቆይ። ለአሁኑ ቻው ልበልህ፣ ግን እንገናኛለን በድጋሚ። ተመልካቾቻችን ይሄን በሽታ በማስመልከት በቅርቡ የጤና ባለሙያ ይዘን እንቀርባለን። ይህን ለማለት ነው።
ወደ ቀሪ ዜናዎቻችን ስናልፍ ከጊልቧ እስር ቤት ጠፍተው የነበሩት ሽብር ፈጣሪ ላይ የአምስት ዓመት እስራት ተበይኖባቸዋል። ያሳ አጥማጆች በሚያደርጉት የሰላማዊ ሰልፍ ምክንያት በአትሊት አካባቢ መንገድ ተዘግቶ እንደነበር ተገለጸ። በኢየሩሳሌም ቀን የኢየሩሳሌም ሰንደቅ ዓላማ በመያዝ በሚደረገው በኢየሩሳሌም የሚደረገው ጉዞ ሰልፍ ላይ ችግር እንደሚያመጣ ሐማስ ያስታወቀ ነው። በነገብ በረሃ በቃጠሎ የተጎዳው የ12 ዓመት ልጅ ተጨባጭ ሁኔታ አሁንም አሳሳቢ ሆኗል። በአራት ቁጥር መንገድ አካባቢ ራናና ከተማ መስቀለኛ መንገድ በደረሰው የመኪና አደጋ 2 ሰዎች ህይወት አልፏል። ዘገይቶ የደረሰን ዜና ደግሞ እንደሚለው ከሆነ ፕሮፌሰር ዛልቃ የዝንጀሮ ኩፍኝ ኮሮና አይደለም ስለዚህ ሊያሰጋ እንደማይችል ጠቅመዋል። ፕራትና ኩራንት ምልካቾቻችን ማስተዋቂያ ከማስተዋቂያ ተምሰናል። ክብራትና ኩራንት ምልካቾቻችን አሁን ደግሞ ከትምህርት ዜናዎች ካለቀበያችን ዶክተር መልካሙ ያቆብ ጋር በዙም እንወነጋገራለን። ተናስተን ዶክተር መልካሙ ያቆብ ተናስተልኛ ታያችሁ ተናስተሊ ጋቢ በድጋሜ ተናስተልኛ አይቻው ተናስተልኝ ዶክተር መልካሙ ተናስተልኛ ተጋቢ። እስኪ ዶክተር መልካሙ ጥያቄን ባንተል ጀምረና እንግዲህ ኢየሩሳሌም የተዋደችበትን ቀን እንግዲህ የፊታችን እሁድ በደመቀ ስነ ስርዓት ይከበራል። ይሄን ቀን በማስመልከት የትምህርት ቤቶች ተቋሞች ቅድመ ዝግጅት ምን ይመስላል? እንግዲህ ጥሩ ጥያቄ ነው። እስራኤል ሀገር የሚለው ስም ከመሰጠቱ በፊት በዓለምና በተለይ በይሁዳውያን የሚታወቀው ኢየሩሳሌም የሚለው ነው እና የኢየሩሳሌም የእስራኤል በእስራኤል መንግስት አስተዳደር የገባችበትን ቀንና ኢየሩሳሌም አንድ የሆነችበትን በዓል ህዝባዊ በዓል ነው። ይሄን ሀገር አቀፍ እና ህዝባዊ በዓል ለማክበር በተለይ በዚህ ከዚህ ቀን ከመድረሱ በፊት ስለ ኢየሩሳሌም የኢየሩሳሌምን ምንነት የኢየሩሳሌም ከፍተኛ ታሪክ በተለይ በይሁዲዎች በይሁዲ ሃይማኖት ውስጥ ያላትን ከፍተኛ ቦታ ለተማሪዎቻችን ከመዋለ ህፃናት እስከ ሁለተኛ መለስተኛ ከፍተኛ ደረጃ ትምህርት ቤቶች ሰፋ ያለ ትምህርት ይሰጣል። ትምህርት ብቻ ሳይሆን እያንዳንዱ በኢየሩሳሌም ያሉት በሮቿ ቦታው እያንዳንዱ ታሪካዊ ቦታ ምን እንደሆነ እና ምን እንደተደረገበት ሰፋ ያለ ከፍተኛ ትምህርት በየትምህርት ቤቱ ይሰጣል። ከዛ ውድድርም አለ። በተለይ ሂዶን የሚባል ስለ ኢየሩሳሌም ታሪክ ወይም ደግሞ በዛም በበዓሉ ቀን የባንዲራ በመያዝ ሰፋ ያለ ከፍተኛ ትዕይንት ይኖራል በኢየሩሳሌምም በየትምህርት ቤቶች እና ዋናው ምንድነው ኢየሩሳሌምን በተመለከተ ትልቅ ከፍተኛ የሀገሪቱን ታሪክ የእስራኤልን ታሪክ ዋናው መነሻ መጀመሪያው እና ዋናው ነው ቢባል ማጋነን አይሆንም። ያም በተመለከተ ከፍተኛ ሰፋ ያለ ትምህርት በየትምህርት ቤቶች ይሰጣል። እኛም ይህንኑ ነው እስከ በዛውን ቀን ወደ ኢየሩሳሌም ተማሪዎች በጠቅላላ ከየትምህርት ቤቱ ባንዲራ በመያዝ ሰፋ ያለ ትዕይንት በማድረግ ከተማዋን አድምቀው በዓሉን መዝሙር የኢየሩሳሌምን ለዛ የተጻፉትን መዝሙሮችን በመዘመር በከፍተኛ ደረጃ ለማክበር ዝግጅት ላይ ዝግጅቱን ጨርሰን በመጠባበቅ ላይ ነው ያለ ነው። እሺ ጋቢ ወደ አንተ እንጣተን ተጠያቂ ካለክ። አሁን እንግዲህ ዶክተር መልካሙ በዚህ ቀን በርካታ ተማሪዎች ከትምህርት ቤት ወጥተው ወደ ኢየሩሳሌም ይሄዳሉ። ሰንደቅ ዓላማ በመያዝም በግሩፕ በመሆን በአጠቃላይ ኢየሩሳሌምን በጣም በከበረና በአሸበረቀ ሁኔታ ያሳዩታል። እንዴት ነው በዘንድሮ አሁን ባለው ሁኔታ እንዴት ነው በተለይ ሸኸም በሚባለው በር በዚያ ያልፋል አልፍም በሚል ሁኔታ ይህን ለፖለቲከኞች እንተዋቸውና በዚህ ትምህርት ቤቱ ምናልባት ይህ ቢሆን ስጋት ሊኖር ይችላል አይኖርም በሚል ተማሪዎችን ወደዚያ ይልካል ወይስ አይልክም? ምን አይነት ዝግጅት ይኖራል በዚህ ጉዳይ? እንግዲህ ጥሩ ጥያቄ ነው። በሀገራችን እስራኤል ውስጥ
ከዚህ ካሁኑ የከፋ ብዙ ችግሮች ያሳለፈች ሀገር ናት። አንዱ ትልቁ በእስራኤል ማህበረሰብ እና በእስራኤል ሀገር ለችግር እጅ መስጠት አያስፈልግም። ይህ ቀን የደስታ የነፃነት በዓል፣ ኢየሩሳሌም ነፃነቷን ያገኘችበት በዓል ስለሆነ ተማሪዎቹ በኢየሩሳሌም ውስጥ ማንኛውም በኢየሩሳሌም ያለው ስፍራና ቦታ ታሪካዊ በመሆኑ በቡድን በመከፋፈል ለእያንዳንዱ ትምህርት ቤት ደህንነታቸውን በሚጠበቅ ሁኔታ ጠባቂዎችም ከዛም ደግሞ በብዙ ሺህ የሚቆጠር የደንበር ጠባቂዎች እና ፖሊሶች ከተማዋን ለማስከበር በከፍተኛ ዝግጅት ላይ ናቸው እና ይሄ እንደ በፊቱ እንደሚደረግ እንደነበረው ወደኋላ ሊያስቀር የሚችል አይደለም። ሁለተኛ ደግሞ ተማሪዎቹ በጣም ፍላጎት አላቸው። ይህንን በደስታ በልልታ በጭፈራ ይህን በዓል ለማክበር ዝግጁ ስለሆኑ ይሄኛውን እንኳን ብዙም የሚያሳስብ አይደለም። ለምን እያንዳንዱ ትምህርት ቤት ለሚወጡት ተማሪዎቹ ዋስትናና ሴኩሪታቸውን እንዲጠበቅ ከዛም በላይ ቅድም እንደጠቀስኩት የደንበር ጠባቂ ፖሊስ፣ የፖሊስ ሰራዊት፣ የደንብ ልብስ የለበሰ የደንብ ልብስ ያለበሱ ይህንን ሁኔታ በበለጠ ሁኔታ ለመጠበቅ በዝግጅት ላይ ስለሆኑ ዶክተር መልካሙ ይሄን ያህል አስቸጋሪ የሚሆን አይደለም። ዶክተር መልካም እንደው አሁን ወደ ትምህርት ቤቶች ስንመለስ እንግዲህ ይህን ኢየሩሳሌም የተዋሃደችበትን ቀን በደማቅ ሁኔታ ይከበራል። በኢየሩሳሌም ቀደም ሲል አንተም እንደጠቀስከው አብዛኛውን ጊዜ የምናየው እንግዲህ ሀገረ እስራኤል ውስጥ የሃይማኖት ትምህርት ቤቶች ናቸው ይህን ቀን በደንብ በደመቀ ሁኔታ ሲያከብሩት ጎልተው የሚታዩ እና እንዲሁ ሃይማኖተኛ ያልሆኑ ትምህርት ቤቶችስ እንደዛ አይነቱን ይህን ቀን በተመለከተ የተለየ ዝግጅት አለ ወይስ እነሱ ብዙም ቦታ የማይሰጡትም ለዚህ ሁኔታ ወደ ሃይማኖት ነው የሚያጣጉተኝ? እስቲ ይህን ሁኔታ ብታብራራልን። ትምህርት ቤቶቹ ጠቅላላ ትምህርት ቤቶች ናቸው። በዓሉን በተለይ በትምህርት እና በተለያየ ግን የሃይማኖት ትምህርት ቤቶች ከሃይማኖትም ቅርበት የተነሳ የበለጠ ትኩረት ይሰጣሉ እንጂ በማስተማር ደረጃ ሁሉም ነው ሃይማኖተኛ የሆነ ሃይማኖተኛ ያልሆነ ሳይሆን በተለይ ኢየሩሳሌም ማንነቷ ምን እንደሆነች እንዴት እንደሆነች በጠቅላላ ተማሪዎቹ ማወቅና መገንዘብ ያለባቸውን ታሪካዊ ሂደት አብረው ነው የሚያጠኑ። አንዳንድ ጊዜ ስናይ አንዳንድ ጊዜም ሃይማኖተኛ ያልሆኑ ኪፓጭ ነው ስርዓቱን ለማክበር የሚያደርጉ አሉ። ሁሉም ኪፓ የጫነው ሃይማኖተኛ ነው ማለት አይደለም። እና ለዛ በዓሉን ለማክበር ሲሉ ሀገሪቱ ኢየሩሳሌም ከተማዋ የምትፈልገውን ስነ ባህሪና የስነ ባህል እሱን እንዲህ በመመልከት የሚያደርጉም አሉ። በዛ ላይ የስፖርት ውድድር አለ፣ በእግር ወደ ኢየሩሳሌም ለኢየሩሳሌም ሲባል የሚካሄድ አለ። እያንዳንዱ ትምህርት ቤት የራሱ የሆነ የትምህርት ስርዓት ወይም ደግሞ የሚፈልገውን የትምህርት አይነት ለተማሪዎቹ በመምረጥ ያነ ግን መጨረሻ ላይ ኢየሩሳሌምን የሚያወሳ ኢየሩሳሌምን የሚያወድስ የትምህርት አይነት ነው። ግማሹ የእግር ጉዞ ያደርጋል ባንዲራ በመያዝ፣ ግማሹ ደግሞ በተለያየ ታሪካዊ ቦታዎች ላይ የቤት ስራ ይሰጠውና ያንን የቤት ስራ ወይም ደግሞ ጥናት ያካሄዳል ማለት ነው። ቦታዎችን በማየት ፎቶግራፍ በማንሳት ታሪኩን በመጻፍ ለጓደኞቻቸው ያቀርባሉ ማለት ነው። እና ይሄ የሁሉም ነው፣ የሃይማኖት ብቻ አይደለም። ጋቢ በእውነት ቀን ኢየሩሳሌም እኛ እስራኤል ሀገርን ከማወቃችን በፊት ከመስማታችን በፊት ሌሎችንም በጣም አሁን ባሉት ተላቪቭን ሌሎችን ከማወቃችን በፊት ያው በሃይማኖት ደረጃ ኢየሩሳሌም ነው። እኛ ብቻ ሳይሆን ሌሎች ሃይማኖት ተከታይ የሆኑ ህዝቦች በሙሉ ኢየሩሳሌምን የሚያዩት ነው። እዚህ ለምሳሌ አንዳንድ ቸለልተኝነት ያለ መስሎ ይታያል። ቅድም አይቼውም የጠየቀው ጥያቄ አንዳንድ ትምህርት ቤቶች እንዲሁም ብዙ ተማሪዎችን በዚህ ላይ የሚገፋፉበት አይደለም እና ኢየሩሳሌም እስከ መቼ ነው ሌሎቹ ለምሳሌ አሁን በጋዛም በሌሎቹ ነው በዚህ አካባቢ እንዳትዘዋወሩ በሚል ዛቻ ያስተላልፋሉ። አንዳንዴ ይቀራል፣ አንዳንዴ ይሆናል። እስከ መቼ ይህ ሊቀጥል ይችላል? ወጣቱስ ይህንን ጉዳይ እንዴት ይመለከተዋል?
እንግዲህ በጣም ሰፊና ሰፋ ያለ ውይይት የሚያስፈልገው ከባድ ጥያቄ ነው የጠየቀው። ዋናው ግን መገንዘብ ያለብን ኢየሩሳሌምን ሄዶ የኢየሩሳሌምን ቀን ለማክበር ከማንም ጎረቤት ወይም ደግሞ ከሌላ ትዕዛዝ እስራኤል አትጠብቅም። ኢየሩሳሌም የእስራኤል ዋና ከተማ፣ የእስራኤል የዋናዋ እምብርት ከተማና የሃይማኖቶች ዋና ሃይማኖቶች መናኸሪያ ከተማ ናት እና ይሄንን ለማክበር ሌላ ፍቃድ የምንጠይቅ ቢሆን በአካባቢው በተለይ የእስራኤልን ሕልውና በማይደግፉ የእስራኤል መቋቋሟን የእስራኤል ሀገር እዚህ መሆኗን የማይደግፉ እነሱ የምንጠይቅ ቢሆን እስከዛሬ እስራኤል ከደረሰችበት ደረጃ መድረስ አንችልም ነበር እና ዋናው በትምህርት ካሪኩለም ውስጥ ኢየሩሳሌምን በተመለከተ ትምህርት ይሰጣል እና በዚህ ትምህርት ላይ በተለይ አብዛኛው ወጣት በውትድርና በሚያደርገው ከፍተኛ ተሳትፎ ሀገሩን ማለት በውትድርና በሚያደርገው ኢየሩሳሌምን ሀገሩን እያንዳንዱ የከፍተኛ ተዋጊ ወይም ደግሞ በውጊያ በሚጨርሱበት ጊዜ የመጨረሻ ልምምዱን እንደጨረሱ ኮቴል ወይንም ኢየሩሳሌም መጥተው በመጽሐፍ ቅዱስ ነው ቃል የሚገቡት። በሰርግ ላይ የመጀመሪያው በጣም ደስ ባለ ሙሽራና ሙሽሪት ተጋብተው በጣም ደስ ባላቸው ጊዜ የሚገቡት ቃለ መሐላ ኢየሩሳሌምን ሳይጠሩ ትዳር ወይም ደግሞ ቤት አይመሰረትም። ኢሚሽካህህ ኢየሩሳሌም ኢየሩሳሌምን ከረሳሁ የሚል ቀኝ እጄ ትረሳ ቀኝ እጄ ትረሳ ምላሴ ከትናጋዬ እና ይሄ ምንድን ነው? በተለያየ ቦታ ይሄንን ያልፋሉ። በባር ሚትዋ በባት ሚትዋ በሚያደርጉበት ጊዜ እና ይሄ አብሮ ያደገ ስለሆነ ትልቁ በዓሏ ደግሞ የኢየሩሳሌም ቀን ስለሆነ ይሄ በትምህርት ደረጃም እያንዳንዱ ወጣቱ በሚያልፍበት የእድገት ደረጃ ሁሉ ኢየሩሳሌም ሁልጊዜ አትለይም። አብራ ማጣጣሚያ የህይወት ማጣጣሚያ ናት። እስከ ትዳር ዓለም እንኳን ቅድም እንደጠቀስኩት ኢየሩሳሌም ሳይጠቀስ ትዳር አይመሰረትም። አረሳሽም ማለት ነው፣ ደስታም ቢሆን ማለት ነው። እና እኛ ኢየሩሳሌምን እንዳይረሱ ለኢየሩሳሌም ሲባል ከፍተኛ መስዋዕትነት የተከፈለባት ሀገር ስለሆነች ለዛ ነው ተማሪዎቹ ይሄንን ትምህርት የሚወስዱ። እሺ፣ ዶክተር መልካሙ ለሰጠህን ሰፊ ማብራሪያ እናመሰግናለን። መልካም ምሽት። አመሰግናለሁ ጋቢ። አብረን እንቀጥላለን። ማስታወቂያ። ከማስታወቂያ ተመልሰናል። ክብራትና ክብራን ተመልካቾቻችን፣ አሁን ደግሞ የጥምሩ መንግስት ተጨባጭ ሁኔታ ምን ይመስላል በሚለው ዙሪያ ለመወያየት የቀድሞ የክንሴት አባል አቶ ሽሎሞ ሞላ መስመር ላይ ይገኛል። ጤና ይስጥልኝ አቶ ሽሎሞ። ጤና ይስጥልን። ሰላም፣ እንደምን አለ? እንዴት ነዎት? ጋቢ በድጋሚ ጤና ይስጥልን። ጤና ይስጥልኝ አይቸው። ጤና ይስጥልኝ ዶክተር። ዶክተር ከዶክተር ጋር ስነጋገር ነበረ አቶ ሽሎሞ። እሺ፣ ጤና ይስጥልን ብለናል እንግዲህ ሁላችንም። አቶ ሽሎሞ እንግዲህ ጥያቄን የምጀምረው በጥምሩ መንግስት ዙሪያ ይሆናለኝ። የጥምሩ መንግስት ደጋፊዎች ዘንድ ርዕዮተ ዓለም የለም ይባላል። ሰሞኑን ደግሞ የጥምሩ መንግስት ልትቃወም ወስና የነበረች አንዲት የፓርላማ አባል ገንዘብ ስታገኝ እንደገና መቃወሟን ትታለች እና ወደ መደገፍ እየሄደች ነው ሄዳለች የሚል አባባል አለ። ይህ እንዴት ትመለከተዋለህ? በመጀመሪያ ደረጃ ሐሙስ ዕለት በዚህ ጉዳይ በዚህ በእናንተ ጣቢያ ተጠይቄ መልስ ሰጥቼ ነበረ። በዕለቱ ቀን ያን ቀን መንግስቱ እንደሚወድቅና ወጣ እንደምንሄድ ብዙ ሰዎች እያንጨበጨቡ ክነሴቱን በታትነውት ወደ ምርጫ የምርጫ ቀን ነገ እንደመሰል አድርገው ያቀረቡ ነበሩ እና እኔ ግን ቀስ በሉ ተረጋጉ፣ ጃኬት ማሰፋት የሄዳችሁ ሰዎች ካላችሁም ጃኬታችሁን ቁምጣትን አስቀምጡት ብዬ ነበረ። አሁንም እንደዛ ነው ምለው። በአጠቃላይ አሁን ያለው የጥምር መንግስት የቀይ ክንፍ የግራ ክንፍ እና ማዕከል ያሉ ፓርቲዎች ያዋቀሩት ነው። አንዳንዴ የሁለቱ የቀኝና የግራ ሪዮት ዓለም አንዳንዴም ተቃዋሚ ማለት ትችላለህ፣ ግን የሚስማሙ ነገር አለው። ከመጀመሪያው ሲቋቋሙ መንግስቱን ሲያቆሙት የሚስማሙበት ምንድን ነው የማይስማሙበት ምንድን ነው የሚለውን ጉዳይ ነው። አሁን ለምሳሌ
ኢዲት ሲልማን የምትባለው የቀኝ ክንፍ ፓርቲው ለቃስ ተወጣ እና ሺክሊ የሚባለው የአሚና ሲወጡ ይህ መንግስት በጣም የግራ ክንፍ ሆነብኝ ነው። እቺ ደግሞ ዘዋቢ የምትባለው እና ሌሎች ደግሞ የሚሉት የግራ ክንፍ ደጋፊዎች ደግሞ ይህ መንግስት በጣም የቀኝ ክንፍ ነብኝ ማለት ነው። ያ ማለትን ማለት ነው። ለምሳሌ ዛሬ ጠቅላይ ሚኒስትር ቤኔት የተናገሩት አለ በቀኝ በኩልም የግራ ክንፍ መንግስት ሆነብን፣ የግራ ክንፍ ደግሞ መንግስቱ የቀኝ ክንፍ ሆነብኝ ካለ ያ ማለት ትክክለኛው ነገር እየሰራ ሚዛናዊ ነው ማለት ነው። ስለዚህ እኔ እንደምገምተው ከሆነ እንደማስበው ከሆነ ያው በርግጥ ነቢያት መሆን አልችልም፣ ትንቢት ማድረግ መስጠት አልችልም። ይሄ መንግስት ጊዜውን ይጨርሳል፣ ባጀት ያስተላልፋሉ፣ ይረጋጋሉ ያለው ሁኔታ ግን እስከመቼ ነው ግን እንደዚህ ብሎ ሀገር መምራት ይቻላል ወይ? አቶሽ ሀገር መምራት ማለት ምን መሰላችሁ? እንዴት መሰላችሁ? አሁን እየገዙ ነው ያለው፣ ሚኒስተሮች እየሰሩ ነው ያለው፣ ስራቸውን እየተገበሩ ነው ያለው። አንዳንድ ለምሳሌ የማይግባባቸው ህጎች ያን የማይግባባቸውን ህጎች ቶሎ ውሳኔ አቀርባቸው ይችላሉ። አሁን ባለነው ሁኔታ የሚኒስተር መስሪያ ቤቶች በሙሉ እየሰሩ ነው። ጠቅላይ ሚኒስተሩ እየሰሩ ነው። መከላከያ ሚኒስተር፣ የገንዘብ ሚኒስተር፣ የረባሃ ሚኒስተር፣ የቅሊጣ ሚኒስተር፣ የእኛ ጽፍኒና ለምሳሌ የትራንስፖርቴሽን ሚኒስተር፣ ሁሉም ሚኒስተሮች ስራቸውን እየሰሩ ነው። ስለዚህ መንግስቱ ስራውን እየሰራ ነው፣ አልሰራም እየተባለ አይደለም። የሚሰሩት ስራ ውጤታማ ይሆናሉ ወይስ አይደለም፣ ለህዝብ አገልግሎት እየሰጡ ነው አይደለም የሚለውን ቆይተን የምናይ ነው። አሁን ግን ያለው መንግስት የሚወድቅ መንግስት አይደለም። ግን ምን አይነት የክነሴት አባል ደግሞ ምን አይነት አቶ ሽሎሞ እዚህ ላይ አሁን መንግስት ያለበትኝ የእንግድ እያንዳንዱ የፓርላማ አባል እያንዳንዱ የክነሴት አባል ድምፁ ወሳኝ ነው። እቺ ያንዳቸው ድምፅ ይህን መንግስት ወዲያውን ወደ ምርጫ እንዲፈርስ የሚያደርገው ይችላል፣ እንደ ባለበትም ጸንቶ እንዲያስገደው ይችላል። ሆኖም ግን እንደዚህ ባለበት ደረጃ ላይ መንግስት በአሁኑ ሰዓት መገስ ምን ይሆን በማለት በማሰብ እለት እለት ኑሮ ሊሰራ ያለውን በሚገባ ሊሰራው ይችላል ወይ? ይኸውልህ በሚገባ እንዲሰራማ ከተባለ አንድ ወጥ ፓርቲ 61 የክነሴት አባል ኑሮት አገር በገዛ ነበር ያለ መንግስት አው መዋቅር እንትን ሂደትና ህገ መንግስት አይደለም፣ የኮአሊሽን መንግስት ነው። የኮአሊሽን መንግስት ማለት የተወጣጡ አንድ ላይ ሆኖ መንግስት የሚመሰረቱበት የፓርላመንታሪዝም ሲስተም ነው ያለን። ያ እስከሆነ ድረስ ያን ክነሴት አባል የራሱ አጀንዳ አለው። አጀንዳ ማለት እንደተመው ተላኪ ነው፣ ተልእኮ ነው የመጣው። ለምሳሌ የቅሊጣ ሚኒስተር ፍሪና ታምኖ ሸቴን እንወሰድ። ታምኖ ለምሳሌ እሷ ስታ ለምሳሌ በምትመረጠበት ጊዜ ለኢትዮጵያውኖች ይህን አረጋለሁ ብሎ ቃል ገብታለች። ለምሳሌ ብዙ ቃል ገብታለች እሷ። ለምሳሌ አሁን ባለው ይህ ነገር ተግባራዊ እንዲሆን አቅም አላት፣ ጉልበት አላት። እንዲያውም አንዳንዴ ይሄ ነገር ነው በብዙ በበዛበት የክነሴት አባሎች ውስጥ አንተ ሄደህ ለምነህ ተግባራዊ የማትገባውን መንግስቱን ይጣላል በሚልበት ጊዜ ጆሮ ተሰሚነት ሊያጋጥም ይችላል። አሁን ለምሳሌ ዘዋቢ የምትባለው ሴትዮ 1 2 3 4 5 ነገሮችን ለመነች፣ ተግባራዊ አላደርጉላት አሉ። ቢሮክራሲ ያበዙ። እንዲያውም ሸንሃይ እሷ ኮንሱል ትሆናለች ተብሎ ተወስኖ ነበር። 3 ወር ነው እስካሁን ድረስ ጉዳዩ ሁሉ ያልጠመ። ያ የሚያሳየው ምንድን ነው? በአንድ በኩል ይኸውልህ የክነሴት አባል ሆነ ተመርጠ ተወካይ ከሆን ከህዝብ ልታገለግልና ለህዝብ የሚያስፈልገውን ነገር ለማሟላት ነው። በአንድ በኩል ደግሞ አንተ ዝም ብለህ አጃቢ ልትሆን አትችልም። ስለዚህ የክነሴት አባላቶች የሚጠይቁት ሌጂትመሲ ጥያቄ እስከሆነ እነሱንም አዳመጡ እና መተግበሩ መጥፎ መስሎ አይታየኝም። ጋቢ ይቅርታ። ይኸውልህ እንግዲህ በመጀመሪያ ደረጃ አቶ ሽሎሞ ባለፈው ሳምንት አቶ ሽሎሞ ሁሉም ነገ ምርጫ ይሆናል የሚል ቀን ይወሰናል ብለው ነበር የሚለው ትክክል አይደለም። እንደዚህ ያለ ሰው አንድም ሰው አልነበረም። ብቻ ግን መንግስቱ አሁን ያለበት ሁኔታ ባለው በየጊዜው ልክ እንደ ሽፍታ እየተቀማ ገንዘቡን የሚሄድ መንግስት ነው እንጂ ያለ መንግስት እያስተዳደረ አይደለም። በየጊዜው ይህን ገንዘቡን የሚከፍለው ማን ነው? አይቼው እኔ አንተ ተመልካቾቻችን ተቤት ቁጭ ብለው የሚከፍሉት ይህን ነው። በየጊዜው ገንዘብ አንዷ ፈንግጦ በወጣ ቁጥር በጉርሻ መልክ ይሰጠዋል ገንዘብ። ለምሳሌ አሁን ከሰሞኑ የሆነው ምንድን ነው? የአህመድ ቲቢ የሚባለው የአረብ ፓርቲ አባል ነው እሱ። እናንተን በአንዳንድ በክነሴት ውስጥ በሚካሄደው ሂደት እንድደግፋችሁ ከፈለጋችሁ 200 ሚሊዮን ሸቀል ያስፈልገኛል አለ። ያ እንዲሰጠው ታዘዘ።
አሁንም ደግሞ የሜረስ ፓርቲ የሆነችዎች ሬናዊ ዙዋቢ እሷም ደግሞ ለእኔ ደግሞ አሁን ውድድር ነው የያዙት። የአረብ ፓርቲ አባላት የሆኑት እነሱ ውድድር ነው የያዙት። ያው ራም የሚቀበለውን እኔ አልተቀበልኩም፣ ለምን አይሰጠኝም? ያፈነግጣል፣ እዚያ ይሰጠዋል። አሁን ደግሞ ሌላው ወጥቶ ደግሞ ለእሱ ስለተሰጠ ለእኔ ስላልተሰጠኝ በኋላ ደግሞ ወደ ምርጫ በመቀርብበት ጊዜ አዎ ማንሱር አባሲን አምጥቶ ነበር፣ ይህም አምጥቶ ነበር፣ አንቺ አላገኘሽም። ጋቢ በጣም የሚገርም ሁኔታ ምናለ ለመሰላሁን እዚህ ላይ በእንደዚህ አይነት ሁኔታ እንዴት ነው ሀገርን ማስተዳደር የምቻለ? ቀደም ሲልም አቶ ሽሎሞኑ የቀድሞ የክንሴት አባላንም የጠየቁ ጥያቄ ነበር። እንዴት ነው እንደዚሁ እናንተ መንግስቱን እንደ መንግስት መቀጠልና ህዝብን ልታገለግል የምትችለው? እንዴት ሊሆን ይችላል ይሄ ጉዳይ? ይኸውልህ አይቼው ሁላችን መመልከት ያለብን ለህዝብ እየተሰራ አይደለም፣ በህዝብ ላይ እየተሰራ ያለበት ሁኔታ ነው እንጂ ለህዝብ እየተሰራ አይደለም። አሁን ያሉት ምንድን ነው? ሁሉም የፖለቲካ ጥማታቸውን ወይም የስልጣን ጥማታቸውን ያንን ለማርካት ብቻ ወንበር ላይ ተቀምጠናል ለማለት ተሰባስበው የተቀመጡ ናቸው እንጂ ያ ለህዝብ ይህን ያግዛል ይረዳል የሚል ነገር እነሱ ነድፈው እየተንቀሳቀሱ አይደለም። ለምሳሌ አሁን ይኸውልህ 200 ሚሊዮን በአንደዜ በአንዲት ሰከንድ እንኳን ይህንን ለአረብ የፓርላማ አባል ሲያስተላልፉለት ለወታደሮች 3 አገልግለው ተለቀው ግን እነሱ ነፃ ትምህርት እንዲሰጣቸው በዚህ ላይ እየተሰራ አይደለም። ለምሳሌ በሊኩ በተቀናቃኝ ፓርቲዎች እና በመንግስት በኩል አንድ ትልቅ ውዝግብ ገብቷል። ያ ውዝግብ ምንድን ነው? በመንግስት በኩል 60% ለዚህ ውትድርና ለተለቀቁ ለእነሱ በከፍተኛ ትምህርት ቤት ወደ ዩኒቨርሲቲ ገብተው እንዲማሩ ያንን እንከፍላለን የሚል ሁኔታ አለ። በተቀናቃኝ ፓርቲዎች ደግሞ 100% መሆን አለበት የሚል በዚህ ላይ ውዝግብ አለ። አሁን የሚያለያየው ወይም ደግሞ በሁለቱ መካከል ያለው ልዩነት ምንድን ነው? 50 ሚሊዮን ነው። ያችን 50 ሚሊዮን ለመጨመርና 3 ዓመት ነፍሳቸውንም አስዘው ለተዋጉ አገር ደንበርን ለጠበቁ ለእነሱ ግን ይህ መንግስት አዎ ይህን 50 ሚሊዮን ይጨመርና 100% ሁላችንም ተስማምተን ተቃራኒ ተቀናቃኝ ፓርቲም እንደገናም ደግሞ ጥምርቱም በአንድ ላይ ሆነን ለወታደሮቻችን ይህን ጥሩ ነገር እናምጣ አላሉም። አሁን ያለበት ሁኔታ ሁሉም ምንድን ነው? በሰቡ በግብር መልኩ እየተወሰደበት በዋጋ ውድነት፣ በዋጋ ንረት እንደገና የተለያዩ ዋጋ የተጨመረባቸው አለ። በዚያ መልኩ በግብር መልክ ይገባል። ገንዘብ ግን ይህንን መንግስት ለማሳደሪያ ብቻ የሚጠቅም ነው ያለው። ሁልጊዜ በየቀኑ አንዱ ያፈነግጣል፣ ገንዘብ እሽናል፣ ይቀጥላል፣ እንደገና ደግሞ አንዱ ይነሳል። ይሄ አገር ማስተዳደር ሳይሆን ጨዋታ ነው የሚመስለው። አቶ ሽሎሙ ምትላለህ? ቃቃ ጨዋታ ነው ይላል ጋቢ። አቶ ጋቢ የገንዘብ ዋና አማካሪ መሆኑን አላወቅኩም ነበርና እኔ የመንግስት የሚያከፋፍለውን ገንዘብና የእያንዳንዱን ሰይፍ ወይም ፓራግራፍ ስለማቅ ይሄ ነው ብዬ መናገር አልፈልግም። በጥቅሉ ግን አንድ መናገር የምፈልገው ነገር አለ። ለምሳሌ ወታደሮችን በተመለከተ በነገ የሚቀርበውን ህግ በተመለከተ የሊኩድ ፓርቲ ለምሳሌ ባለፈው በታም ወይም በፕሮፓጋንዳቸው ላይ ይህን ጉዳይ እንተገብራለን ብለው ነበር። ማለትም 13 ያልተገበሩትን ይህ መንግስት መጥቶ እንተገብራለን እና በዚህ አሁን ባለው ሁኔታ 60 አሁን ይቀበሉ፣ ከዛ በኋላ በሂደት እናየዋለን ነው። ኢኮኖሚ ሲባል አንተ እንደፈለግከው የምታበታት ነው ገንዘብ አይደለም። ስለዚህ አሁን ምንድን ነው የሚሉት? ያላደረጉትን ለፖለቲካቸው ሲባል 100% መሰጠት አለበት ነው። 100% ይሰጥ ማለት አንተ የእያንዳንዱ ቤተሰብ የገንዘብ አስተዳዳሪ ነው። የራሱን የቤቱ ባጀት አለው። የቤቱን ባጀት ወጪ ገቢውን ሁሉን አስበው ነው የገንዘብ ሚኒስተር የወሰኑት ውሳኔ ለጊዜው ይህ መሆን አለበት ነው። እና እነሱ ግን ለፖለቲካቸው ብቻ ሲባል ስላለን ከማለት የተነሳ የፖለቲካ ነው እንጂ ወታደሮቻችን ህይወታቸውን 3 ዓመት ስለሰጡት ሀገር ቢማሩና በትምህርታቸው ላይ መንግስት ለትምህርታቸው ተሳትፎ ቢያደርግላቸው ምን ችግር አለ? ይሄ እኮ የፖለቲካ ጉዳይ የፖለቲካ ማሳደድ ነገር ነው። ለማንኛውም ግን ነገ እኛው የክነስ አባላት ወታደሮቻችን ተቃውሞ እንደሚናገር አሁን እያደረጉት ያለው ስንዴት ነው። ልጆች ውትድርና አላገለገሉም። ሚሹተፌት የሚባሉት የአርቦ ፓርቲዎች አላገለገሉም። ወታደር እንዲያገለግሉን አይፈልጉም። አሁን እየተደረገ ያለው አይነት ያለፈው ያለው ነገር አለ። ቤንግቪር ውትድርና አላገለገለም። ቤንግቪር እና መድቲቢ እና ሀሬዲዎች እነ ሞሸ ጋፍኒ
እነሱ ናቸው ለምሳሌ ወታደሮቻችን ሶስት አማቾች መስጡን ገንዘብ እንዳይሰጡ የሚያደርጉት። ይሄ የሚያሳዝንና በእንት አንገት የሚያስደፋ ነው እንጂ ጠቅላይ ሚኒስትር ሆኖ 13 አመት የገዝናጣኛው የሱ ፓርቲ አሁን ተተቃውሞ ይሎና ይገብዛል። የሊኩድ ፓርቲ ሰዎች ተማክ ምን አሉ? መንግስቱን እንጣለው መንግስቱ ከጣልነው በኋላ እኛ እንደገና የዛን ጊዜ ህግን እናስተላልፈዋለን። እነሱ እንደገና መጥተው ይባባሉ ብሎ ቃል ይገባው ማን ነው? እየሰማይ ምን ችግር አለ? 50 ሚሊዮን ይጨመርና ነጻ ትምህርት ወታደሮች ቢሰጣቸው ችግሩ ምንድነው? ያከ ለውል መጀመሪያ እሺ አመት ቢ 200 ሚሊዮን አሁን በአምስረት አደረሰው ጋቢ ጓያ የፊት የፊቱን ብሏል። እና ቢንያሚን ናታኑ 13 አመት ያላደረጉት እኮ እነዚህ አሁን አሁን እኮ እናንተ አድርጉት እናንተ እኮ አድርጉት ተብሎ እኛ እናግዛችሁ አድርጉት ተባለ። እውነት ለወታደሮቻችን እነሱ ተቆርቆረው አይደለም። ስለዚህ ይህ መንግስት ተቆርቆረው ያቀረበው ፕሮፖዛል ተቀብለው ነው ለወታደሮች ማድረግ ያለባቸው ምን መሰለህ? እነሱ ትክክለኛ ለወታደሮች ይፈልጉ መጀመሪያ ማድረግ ያለባቸው እነሱ ማለት ነው ይሄን ዳር ነገ የሚመጣውን ፕሮፖዛል ማሳለፍ ካሳለፉ በኋላ ሮብ እነሱ የራሳቸውን ህግ አቀርበው 100% ይሰጣቸው ብሎ ማቅረብ ይሄ ነው መሆን ያለበት። እነሱ በደፈናው ቢንያሚን ናታኒያው ይኸውልህ ለምን መሰለ ተቃውሞ ያደረጉት ሐሪዲዎች ምን አሉት መሰለ ናታኒያው ወታደሮች ገንዘብ ይሰጡ ካልክ እኛ እንግዲህ በኋላ ካንተ ጋር አንሄድም ስላሉት ናታኒያው የወታደሮቻችን በኻሪዲዎች ስልጣን ለሲባል እነሱን በእነሱ ቀይሯቸዋል። ይሄ ነው ፖለቲካው ያ ነው ጨዋታው። ዞሮ ዞሮ ፖለቲካ ጨዋታ ነው እንጂ ሁለቱም ወገን ቢሆን በእውነት ለወታደሮች ያሰቡ አይደለም ማለት ነው። ይሄ ማባባል ኖ መንግስቱ እያለበ ነው ተጠቃዋሚ ፓርቲዎች መንግስት ያለው አሁን ምን አለ መሰላችሁ የመጨረሻ ላይ መንግስት አሁንም ይሄንን ያመጣው ምንድነው? አንደኛ በመንግስት በኩል አብላጫ ድምጽ ስለሌለው ህግ ማስተላለፍ አይችልም። ስለዚህ አሁን ጣለ የተቀናቃኝ ፓርቲዎችን ልመና ነው የገባ ይሁን አሁን ያን ልመና የገባ መንግስቱ ነው ባላፊነት የተቀመጠ ህግ ማስተላለፍ ካልቻለ ሌሎችን የተቀናቃኝ ፓርቲዎችን ጥፋተኛ አድርጎ የሚያይ ከሆነ ከውስጥ ያሉት ደግሞ የመንግስቱ አባል የሆኑት እንደነራም ያሉ መረጽ ያሉትም ሌሎችም ህጉነን እነሱ የሚያመጡትን እየተቃወሙ ግን የተቀናቃኝ ፓርቲዎችን ግን ጥፋተኛ ሲያረጉ ይውላሉ። ይሄ ኃላፊነት የጎደለው መንግስት ነው። ከመጀመሪያው ካረቦች ጋር መንግስት ሲቋቋም አሁንም ደግሞ ራሳቸው ማስተላለፍ በመንግስታቸው አንድ ህግ እንኳን ማስተላለፍ ያልቻሉ መቀጠል የለባቸው። እሺ አቶ ሽሎሞ ግን ያን ቀደም ሲልም ነግረናል። ይሄ ጥምር መንግስት ግን የተሰጠውን ጊዜ ይጨርሳል ብለ ታስባለህ? በእውነት የተሰጠው መንግስት አጀንዳ የጋራ አጀንዳዎች አሏቸው። የጋራ አጀንዳዎችን ያካሂዱ ነው ያለው። የኦፖዚሽን ፓርቲዎች ከውጭ ነው እነሱ መንግስቱን ጣልን እያሉ መናገር ይችላሉ። ይህ መንግስት ግን ግዛቱንና ፍራቱን ይከተላል። አንዳንድ ምናልባት አወዛጋቢ የሆኑ ህጎች ላይ አልፎ ይችላሉ። ያ ማለት መንግስቱ ወደቀ ማለት አይደለም። ጋቢስ ምን ትላለህ? እንደውነት ከሆነ መንግስት የለም አሁን ባለው ደረጃ መንግስት ለም እያንዳንዱ ጠቅላይ ሚኒስተር ነው፣ እያንዳንዱ የፓርላማ አባል ጠቅላይ ሚኒስተር ነው። ስለዚህ አንድ ናፍታሊ ቤነት የሚወስነው ውሳኔ የለውም። የአይር ላፒድ በፈለገው ጊዜ ወደ ጠቅላይ ሚኒስተር ቢሮ ይገባና ናፍታሊ ቤነት አንተ አሁን ዛሬ በዚህ አያገባም ካሁን በኋላ እኔ ማደርገው ብሎ ይወስድበታል እንዳለ ስልጣኑን በሙሉ ማለት ነው። አሁን ያለው ሁኔታ እያንዳንዱ ልቡ ያመጣለትን ወይም ደግሞ የፈለገውን የሚያደርግበት ናፍታሊ ቤነት ደግሞ በአጠቃላይ ልክ እንደ ሰብሳቢ ሁሉም የሚያመጣውን ጥያቄ ተቀብሎ አቤት ማለት ነው እንጂ እሱ ይህ መሆን የለበትም ይህ ይሆናል ብሎ የሚያስቀምጠው አይደለም። ሌላው ደግሞ ሚኒስትሮችን ደግሞ አይ አንተ ሚኒስትር ጥሩ አልሰራህም ብሎ ከስልጣን የሚያባርበት ሳይሆን ሁሉንም ሚኒስተሮችን ሱነውና የፓርላማ አባላትን በሙሉ አቤት ወዴት ብለው የሚቀመጡበት መንግስት ይሄ ለህብረተሰብ ለእስራኤል ጠቃሚ አይደለም። የእስራኤልን አሁን እየተጎዳ የእስራኤል ህዝብ እስራኤል ሀገር እየወዳች ያለችበት ሁኔታ ነው ያለ በኢኮኖሚ በደህንነት በዘርፋውን በምንመለከትበት ጊዜ እንዲሁም ጠላቶቻችን በውጭ እያዩ ይህን መንግስት በሚያዩበት ጊዜ እንደፈለግን እናደርጋለን የሚሉት ሁኔታ ነው። ጋቢ ቀደም ሲል ተሽሎማ አንድ ነገር የተናገረው ነበር። በአሁኑ ሰዓት እያንዳንዱ የፓርላማ አባል እንግዲህ አንተም ያልከውን ነገር ምንድን ነው እያንዳንዱ የፓርላማ አባል ጠቅላይ ሚኒስትር በማለት ደረጃ ላይ ደርሳለኝ። ይሄ ምናልባት ወደ ሚኒስተራችን ወደ አሊያ ነክሪቷ ሚኒስተር ወይዘሮ ፒኒና ታመኖ ሸቴ ስንመጣ
ምናልባት እሷን የምታደርገው ቃል የገባችሁናል፣ በምርጫ ጊዜ ቃል የገባችሁናል፣ አሁንም እውን የምታደርግበትን ጊዜ ነው ብለህ ታስባለህ? እኔ እኮ እዚህ እኮም ደግሞ ያለመሆን ድፍረት ያስፈልጋል። እዚያም እኮ እሷ ኃይል አላት፣ በጣም ከፍተኛ ኃይል አላት። ግን ያን ኃይል እየተጠቀመችበት አይደለም። ከዚህ በፊትም ብለናል። በተለይ ወገኖቻችን የቀሩትን ጉዳይ ያን ከ8000 በላይ የሚሆኑትንን በባጀቱ ከመመደቡ በፊት በማቅረብ ባጀት እንዲመደብ ማድረግ ይቻል ነበረ፣ ማድረግ ትችል ነበረ። ግን ለዚህም ደግሞ ድፍረትም ስለሚያስፈልግ ለምሳሌ ሬናዊ ዙዋቢ የካሜረስ ፓርቲ እንዳደረገችው ማድረግ ትችል ነበር። እንዲሁም እሷ የካሆላቫን ወይም ደግሞ ሰማያዊና ነጭ ፓርቲ ምክትል ሊቀመንበር ናት፣ ምክትል አመራር ናት። በዚህ ላይ ከፍተኛ ስራ መስራት ትችል ነበር። ግን ደግሞ እየፈሩ ፖለቲካ መስራት አይቻልም። ጋቢ ድጋ አመሰግናለሁ። አቶ ሽሎሙም እንደምንሰጠ ማብራ አመሰግናለን። ማስታወቂያ ከማስታወቂያ ትምሰናል። ክብራትና ክብራን ተመልካቾቻችን፣ አሁን ደግሞ የአየር ጸባይ ሁኔታ ዛሬ ምሽት ሀይፍ 18 ዲግሪ ሴንቲግሬድ፣ ተላይ 19፣ ኢየሩሳሌም 15፣ ቤርሼባ 19፣ ኢላት 23 ዲግሪ ሴንቲግሬድ፣ ዛሬ ነገ ሀይፋ 22 ዲግሪ ሴንቲግሬድ፣ ቴላቪቭ 23፣ ኢየሩሳሌም 23፣ ቤርሼባ 26፣ ኢላት 33 ዲግሪ ሴንቲግሬድ ነው። ከዚህ በመቀጠል የማሽካንታውንት ፊናንሲ ማስታወቂያ ስለ ቅንብሩ ባልደረቦችን አመሰግናለሁ። ተመልካቾቻችን የምሽቱን ወቅታዊ ዜና ክፍለ ጊዜያችን እያጠናቀቅን ነው። ከዛ በፊት ግን ጋቢ እስኪ ወደ ኢትዮጵያ እንመለስና በተለይ በአሁኑ ሰዓት በኢትዮጵያ በሰሜኑ የሀገራችን ክፍል ያለው ጦርነት ምን ይመስላል? ይሁን እንግዲህ አይቸው በመጀመሪያ በዚህ አካባቢ ግልጽ በሆነ እና መንግስት ባወጀው ወይም ደግሞ ሌሎች ባወጆት ሁኔታ ጦርነት እየተካሄደ ነው። በይፋ አሁን ጦርነት አለ የሚባለው ሁኔታ እስካሁን አልተነገረም፣ ግልጽም አይደለም። ግን በተለይ በሰሜናዊ የኢትዮጵያ ክልል በዚያ ላይ የተለያዩ ቦታዎች በዚያ ላይ የጸጥታ ችግር እንዳለ የሚያሳይ ሁኔታ ነው ያለ። የአማራ ክልላዊ መንግስት አሁን በወሰደው እርምጃ በክልሉ ውስጥ ህገወጥ የሆኑ ወይም ደግሞ ስርዓት አልበኝነትን የሚያስፋፉ አሉ፣ ታጣቂዎችም አሉ፣ ሌሎችም አሉ፣ የፋኖን ስምን በመጠቀም የሚንቀሳቀሳሉ በሚል ሁኔታ አሁን ዘመቻ እያካሄደ እንደሆነ ነው እየተሰማ የሚገኘው። በተለይ በሶሻል ሚዲያ እና በተለያዩ የመገናኛ ብዙሃን ይህ ጉዳይ እየታየ ነው በከፍተኛ ደረጃ። ይህ ዘመቻም እያስቆጣ ህዝቡን እያስቆጣ ያለበት ሁኔታ ነው በሚል እየተጠቀሰ ያለበት ሁኔታም አለ እና አሁን በተለይ ከሰሞኑ ማለት ነው ሞጣ አካባቢ እና እንዲሁም ደልጊ፣ ሌላም ቦታዎች ከዚያ ላይ መንግስት የአማራ ክልላዊ መንግስት ስርዓት በማስከበር በሚል ሁኔታ የተለያዩ ግጭቶች እንደነበሩ እንዳሉ አሁንም የሚያሳይ ሁኔታ አለ። ሌላው ደግሞ ከሰሞኑ እየተሰማ ያለው የህወሓት ታጣቂ ቡድን ደግሞ እንዲሁም ከ4000 በላይ የሚሆኑ እስካሁን ድረስ በእጄ በቁጥጥር ስር ነበሩ የሚላቸውን የመከላከያ ሰራዊት አባላት እነሱን እለቃለሁ የሚል ሁኔታ እንደ አዋጅ ወጥቶ ነበረ። እስካሁን ድረስ በኢትዮጵያ መንግስት በኩልም እንዲሁም ደግሞ በቀይ መስቀል በኩል ይሄ አላደለ የተዘገበ ነገር የለም፣ ወይም ደግሞ ይህ ትክክለኛ ነው የሚባል ነገር የለም። አንዳንዶች እንደሚጠቁሙት ከሆነ ምናልባት እነዚህን ከ4000 በላይ የሚሆኑ ሰዎችን ልክ የምርኮኞች ናቸው በሚል ስበብ ሌላ ጥቃት ለመፈጸም ለማስገባት ነው የሚሉ ሰዎችም አሉ። ያለው ሁኔታ ግልጽ አይደለም እስካሁን እንደምናየው ከሆነ ማለት ነው። ስለዚህ በህወሓት በኩል እንደሚታየው ከሆነ ዝግጅታችን እያካሄድን ነው፣ ጦርነት እንጂ ሌላ አማራጭ የለንም። ስለዚህ የትግራይ ህዝብ በሙሉ ለጦርነት ተነስ የሚል ቅስቀሳ ተነስቶ እየሰለጠነ ያለበት ሁኔታ ነው ያለ። በአማራ ክልላዊ መንግስትም ይህም በጣም በከፍተኛ ደረጃ በስጋት አሁንም እየታየና ምናልባት ወደፊት ምን ማድረግ አለብን፣ መንግስትስ ክልል አጠቃላይ የፌዴራል መንግስት በዚህ ላይ ምን እርምጃ ሊወስድ ይችላል፣ ምን ዝግጅት አድርጓል የሚለው ይህም ራሱ እየተወያዩበት ማለትም እየተጠበቀ ያለበት ሁኔታ ነው ያለ። አሁንም ከጦርነት የወጣ አይመስልም። እንግዲህ ወደፊት የሚሆነውን የምንከታተል አጠራ ግን ትመልስልኝ፣ እስከ መቼ ነው ይህ ጉዳይ የሚቀጥለው?
ባንተ ግምት? ይኸውልህ ይሄ እስካሁን ድረስ እንደምናየው ከሆነ ወደ ስምምነት ካልደረሱና አንድ አቋም ካልሆነ ትግራይ እንደ ክልል ነው ወይስ እንደ ሀገር ነው የሚመራው የሚለው ሁኔታ አንድ እልባት ካልተሰጠውና የመጨረሻ ውሳኔ ይሄ ነው ተብሎ እስካልተሰጠ ድረስ የሚቀጥል መስሎ ነው የሚታይ። አመሰግናለሁ ጋቢ። እንግዲህ ከመጀመሪያው ጀምራ አብረን ቆይተናል። በጣም አመሰግናለሁ። መልካም ምሽት ክብራትና ክራንት ተመልካቾቻችን። የዕለተ እሁድ የምሽቱ የክተብ ዜና ክፍለ ጊዜያችን እስካሁኑ ነበር። የፌስቡክ ድረገጻችን ተከታተሉ እያልን ከቀሪ ዝግጅቶቻችን ጋር መልካም ሌሊት።